Welcome guys እንዴት ናችሁ በዛሬ ቪዲዮ ላይ በሚመጣው የዴሞ ትሬዲንግ ኮምፒቲሽን ላይ እንዴት መሳተፍ እንደምትችሉና እንዴት መዘጋጀት እንዳለባችሁ አንዳንድ ነገሮችን ዲስከስ አደርጋችኋለሁ ማለት ነው ለዚህ ቻናል የመጀመሪያችሁ ከሆነ ስለ ክሪፕቶ ስለ ትሬዲንግ ዲስከስ የምናደርግበት ቻናል ስለሆነ ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ ያው ቤተሰብ መሆን ትችላላችሁ ማለት ነው እንግዲህ ሁለተኛው ዙር የዴሞ ትሬዲንግ ቻሌንጅ በቅርቡ ይጀምራል ኦሬዲ ዝግጅታችንን ጨርሰናልኛ እና ለመሸለም ያው ሬዲ ነን ማለት ነው ያሁኑ ዙር ትንሽ ሪዋርዱም ከፍ ያለ ነው እናም ደግሞ 5 ሰዎችን ለመሸለም ነው ዲሳይድ ያደረግነው ማለት ነው ሶ እዚ ቻሌንጅ ውስጥ እንግዲህ እንዴት መሳተፍ እንደምትችሉ ዲስከስ እናደርጋለን ማለት ነው ኦኬ ሶ በመጀመሪያ ወደ ቴሌግራም ቻናላችን ትሄዱና እዛ ላይ እንዴት ኤሊጂብል መሆን ይቻላል የሚል ላይ ሼር የተደረገ ሊንክ አለ ሶ ያንን ሊንክ ክሊክ በማድረግ ያው አዲስ አካውንት ማውጣት ይኖርባችኋል ማለት ነው ከዚህ በፊት ኦሬዲ የኤክሰነስ አካውንት ካላችሁና ያንን አካውንት እኛ ሶሻል ሚዲያ ላይ ሊስት በተደረገ ሊንክ ከሆነ ያወጣችሁት ኦሬዲ ለዚህኛውም ዙር ኤሊጂብል መሆን ትችላላችሁ ማለት ነው ስለዚህ ያው ችግር የለው ከዛ ውጪ ከሆነ ግን እንግዲህ ከይቅርታ ጋር ማኔጅ ለማድረግ እንዲመቸን በዛ መልኩ ነው ያደረግነው በተጨማሪም ደግሞ ከዚህ በፊት በነበረው የመጀመሪያው የትሬዲንግ ዙር ላይ ያወጣችሁት የትሬዲንግ አካውንት ካለ በሱም ደግሞ መጠቀም ትችላላችሁ ማለት ነው ያው ቀጥታ ኤሊጂብል መሆን ትችላላችሁ ዶክመንታችሁም ኤቭሪቲንግ ቬሪፋይድ ከሆነና እንዳልኳችሁ የመጀመሪያው ዙር ላይ ኤሊጂብል ሆናችሁ ከሆነ ማለት ነው ሶ አዲስ ከሆናችሁ ግን ያለውን ስቴፕ አንድ በአንድ ኤቭሪቲንግ አሳያችኋለሁ ማለት ነው ሶ እንዳልኳችሁ መጀመሪያ ቴሌግራም ቻናላችን ላይ ትሄዳላችሁ ወይም ደግሞ ሊንኩን እዚህ ዲስክሪፕሽን ላይም ታገኛላችሁ እዛ ላይ እንዴት ኤሊጂብል መሆን ይቻላል የሚለው ላይ ኦፕን አካውንት የሚለውን ትገባላችሁ ማለት ነው ሶ መጀመሪያ አካውንት መክፈት ይኖርባችኋል ማለት ነው ሶ ቀጥታ ገብታችሁ ኦፕን አካውንት ነው የምትሉት ማለት ነው ያው እዚሁ እግረ መንገድ እንዴት አካውንት መክፈት እንደምትችሉም በዛው አሳያችኋለሁ ሶ መጀመሪያ ያው እዚህ ጋር ያለውን ፎርም ነው የምንሞላው የሬጅስትሬሽን ፎርም ስለዚህ ካንትሪያችን እናስገባለን ኢሜል አድሬስ እናስገባለን እና ፓስወርድም ደግሞ ያው እነዚህን ህግ በተከተለ መንገድ ፓስወርድ እናስገባለን ማለት ነው ሶ እነዚህን ከጨረስን በኋላ እቺ ቲክ መደረጓን ኮንፈርም ካደረግን በኋላ ኮንቲኒው እንለዋለን ማለት ነው ሶ ቀጥታ ይሄ ይመጣልናል ሪል አካውንት ወይ ዴሞ አካውንት የሚለው ላይ ሰዎችን ኤግዚት አለና እኛው መመለስ እንፈልገው ወደ ዳሽቦርዱ ነው ማለት ነው ስለዚህ ቀጥታ ወደ ትሬደርስ ኤሪያ የሚለው ላይ ገባለው ሶ ወደዚህ ዳሽቦርድ ይወስደኛል ማለት ነው ሶ ይሄውን አዲስ አካውንት ከፈትን ማለት ነው ልክ እንደከፈትን ያው መጀመሪያ ሴትአፕ የሚያደርግልን የሪል አካውንት ነው ማለት ነው ሶ እኛ አሁን ይሄንን ትሬዲንግ ቻሌንጅ ያዘጋጀነው በዴሞ አካውንት ስለሆነ የዴሞ አካውንት ሴትአፕ ማድረግ ይኖርብናል ማለት ነው ሶ አሁን ይሄ የምታዩት ፊት ለፊት ላይ እዚሁ $10,000 የዴሞ አካውንት እዚሁ ክሬት ያደርግልናል ነገር ግን አሁን እኛ የምንፈልገው ይሄንን አይደለም ስለዚህ ይሄንን ምን እናደርጋለን አርቺቭድ አካውንት ውስጥ እንከተውና ወይ ዲሊት ማድረግ እንችላለን ማለት ነው ስለዚህ ምን እናደርጋለን እዚህ ጋር ኦፕን ኒው አካውንት ማለት ይኖርብናል ማለት ነው ምክንያቱም እንዳልኳችሁ የትሬዲንግ ቻሌንጁን በ200 ስለሆነ የሚጀምረው እንደ አዲስ አካውንት ብትከፍቱ ይቀላችኋል ሶ እዚህኛው ላይ እንግዲህ ያው ትራይ ዴሞ አካውንት የሚለው ላይ እንገባለን ከዛ በኋላ እዚህ ጋር የምታዩዋቸው ነገሮች ጠቅላላ ሴት ማድረግ ይኖርባችኋል ሜታ 5 ቢሆን ይመረጣል እና ደግሞ ማክሲመም ሌቨሬጃችሁ ደግሞ መሆን የሚችለው 1 to 200 ነው ማለት ነው ይሄንን ተያይዞ እንግዲህ የተለያዩ የትሬዲንግ ህጎች አሉ ኮምፒቲሽኑ ከመጀመሩ በፊት እዛው ቴሌግራም ቻናል ላይ ፖስት ይደረግላችኋል ከዛ ውስጥ መካከል አንደኛው ህግ ምንድነው ማክሲመም ሌቨሬጃችሁ 200 ነው ማለት ነው ሶ እዚህ ጋር ስታርቲንግ ባላንሳችሁን 200 ታረጉታላችሁ ከዛ ውጪ እዚህ ጋር የምታዩት ክሬት ፓስወርድ የምትሏል ለዚህ ዴሞ አካውንት ለብቻዋ ፓስወርድ ትሰጡታላችሁ ማለት ነው አሁን ይሄ ፓስወርድ መጀመሪያ አካውንቱን ክሬት ስታረጉ ያስገባችሁት ፓስወርድ መሆን የለበትም ምክንያቱም ይሄ ለብቻው ሌላ አካውንት ስለሆነ ማለት ነው ኦኬ ሌላ የዴሞ አካውንት ነው እና መጨረሻ ላይም ትሬዳችሁ ሪቪው የሚደረገው ይሄንን ኢንፎርሜሽናችሁን ሰጣችሁ ነው የዴሞ አካውንታችሁ ነው ኦኬ ከሪል አካውንታችሁ ጋር አይገናኝም ኦኬ ስለዚህ ሐሳብ አይግባችሁ ለሱ ነገር ግን ይሄኛውም የተለየ ፓስወርድ መሆን አለበት ማለት ነው ከሪል አካውንቱ ጋር then create account እንለዋለን ማለት ነው then ጨረስን ማለት ነው እዚህ ጋር your account is pending እያለን ነው ከዛ በኋላ ይሄው ጨረስ ስለዚህ የዴሞ አካውንት ባላንሱ $200 የሆነ ሜታ 5 ስታንዳርድ የሆነ እና ደግሞ እቺ የአካውንት ነምበራችን ናት ማለት ነውና እንዳልኳችሁ ሌተሮን እቺንን ቁጥር በደንብ ያዟት ሌተሮን እንዳልኳችሁ ትሬዳችሁ ሪቪው የሚደረግላችሁ እቺ የትሬዲንግ አካውንታችሁና የዴሞ ትሬዲንግ አካውንታችሁ ሎጊን ኢንፎርሜሽን ሰጣችሁ ነው ማለት ነው እንዳልኳችሁ በድጋሚ ከሪል አካውንታችሁ ጋር አይገናኝም ማለት ነው ይሄ ለብቻው ሰፓሬት አካውንት ስለሆነ ያው ሪል አካውንታችሁን አክሰስ ማድረግ አንችልም እንደዚህ አይነት ኮንሰርን ስለነበራችሁ ላስት ታይም ላይ ማለት ነው ሶ በዚህ መልኩ በቀላሉ የትሬዲንግ ሴትአፓችሁን
ማዘጋጀት ትችላላችሁ ማለት ነው። ነው ይሄንን ካዘጋጃችሁ በኋላ አካውንታችሁ fully verified መሆን መቻል አለበት። ሶ እቺ ከላይ ያለችው become a real trader የምትሏለች ለምሳሌ ክሊክ ብታደርጉ በቀላሉ ስቴፖቹን ይወስዳችኋል ማለት ነው። ሶ መጀመሪያ ኢሜይላችሁ ቬሪፋይ መደረግ አለበት ዜን ስልክ ቬሪፋይ ይደረጋል ዜን ፐርሰናል ኢንፎርሜሽን ማለት ነው። ሶ KYC የምንለው ነገር ጠቅላላ ሙሉ ዶክመንታችሁ ቬሪፋይድ መሆን መቻል ይኖርበታል ማለት ነው። ሶ አሁን ይሄን እንዴት አርጋችሁ ቬሪፋይ እንደምታደርጉ የሆነ ቪዲዮ አለ እዚህ ላይ ሶ እቺን ክሊክ አርጋችሁ ማየት ትችላላችሁ ማለት ነው። አሁን ይሄንን ቪዲዮ በሰራውበት ወቅት ያኔ የሚፈቅዱት የባንክ ስቴትመንት ነበረ ፕሩፍ ኦፍ ሬዚደንስን ቬሪፋይ ለማድረግ አሁን ግን ናሽናል አይዲም ድራይቨር ላይሰንስም ይቀበላሉ ስፔሻሊ አዲስ አበባም ከሆናችሁ ማለት ነው። ነገር ግን የንግድ ባንክ ስቴትመንት ካላችሁም ደግሞ ማግኘትም ከቻላችሁ ደግሞ ያው በፍጥነት እሱንም ቬሪፋይ ያደርጉላችኋል ማለት ነው። ሶ ከሁለት አንዱ መሞከር ትችላላችሁ ማለት ነው። ከዛ ጋር በተያያዘ ኤኒ ኩዌስችን ካላችሁ የቴሌግራም ሰፖርት አካውንታችን ላይ ማናገር ትችላላችሁ ማለት ነው። ሶ ዋንስ ቬሪፋይ አድርጋችሁ ከጨረሳችሁ በቃ ከናንተ የሚጠበቀው የሚጀምርበትን ቀን እንግዲህ መጠባበቅ ይሆናል ማለት ነው። ጀስት እንደ ምሳሌ ያክል ግን አንዳንድ ነገሮችን እዚህ ላይ ላሳያችሁ። ሶ እዚህ ጋር ገብታችሁ ወደ ኤክስኤንኤስ ተርሚናል ስትገቡ የትሬዲንግ ፕላትፎርሙን ምን ሊመስል እንደሚችል እዚህ ላይ ላሳያችሁ። ከፈለጋችሁ እዚሁ ላይ ትሬድ ማድረግ ትችላላችሁ። ሶ ይሄ የምታዩት የኤክስኤንኤስ የትሬዲንግ ተርሚናሉ ነው። ከፈለጋችሁ እዚህ ላይ ትሬድ ማድረግ ትችላላችሁ። ከፈለጋችሁም ደግሞ ከስልካችሁ ሜታ 5 ጋር ኮኔክት አድርጋችሁም ትሬድ ማድረግ ይቻላል ማለት ነው። ኦኬ ሶ አሁን ይሄ እንዴት እንደምትጠቀሙት እዚህ ላይ ያሉትን የተለያዩ ፊቸሮች የሚያስረዳ በዲቴል ቪዲዮ አለ። ሶ እሱን ቪዲዮ ክሊክ አድርጋችሁ ያሉትን ነገሮች እንደ ጋይድ ማግኘት ትችላላችሁ አዲስ ከሆናችሁ ማለት ነው። ሶ ቤዚክሊ ይሄን ይመስላል ማለት ነው። ሶ ኢንጆይ አድርጉት፣ ተማሩበት እና ለሁላችሁም መልካም እድል ይሁንላችሁ። ሶ ይሄ ነው ማለት ነው። እንግዲህ እነዚህን ስቴፖች በስነ ስርዓት ከተከታተላችሁ ያው ኤሊጂብል መሆን ትችላላችሁ ማለት ነው። ቻሌንጁ የሚጀምረው ጃንዋሪ 23 ይሆናል ማለት ነው። ለ10 የትሬዲንግ ቀናቶች የሚቆይ ይሆናል። ሶ ይሄንን ቪዲዮ ቀድማችሁ ካያችሁ ለእናንተ እንደውም አሪፍ ነው የሚሆነው ማለት ነው። ሶ እኔ በእናንተ ቦታ ቢሆን ኖሮ በስነ ስርዓት ፕላን አውጣለሁ፣ የተለያዩ ስትራቴጂዎችን ቴስት አደርጋለሁ። ስለዚህ ያው ለቻሌንጁ ራሴን ሬዲ ማደርገው በዛ መንገድ ይሆናል። እንግዲህ ይሄን ይመስል ነበር። ለሁላችሁም መልካም እድል። በቀጣይ በሌላ ቪዲዮ አገኛችኋለሁ። ሰላም ነው።